Hi guys እንዴት ናችሁ? ወደ YouTube ቻናሌ ወደ Elevate እንኳን በደህና መጣችሁ ማለት ፈልጋለሁ። የመጀመሪያ ጊዜያችሁ ከሆነ ወደዚህ ቻናል የመጀመሪያ ቪዲዮ ላይ ምን አይነት ኮንቴንትን ሼር ለማድረግ እንደምናስብና ለሜን ዋና ዓላማዎቹ ምን እንደሆኑ እዚህኛው ቪዲዮ ላይ ሄዳችሁ ማየት ትችላላችሁ። ከዛ ደግሞ ስለራሴ የተወሰነ ነገር እና ያገኘኋቸውን ኦፖርቹኒቲዎችን በሁለተኛው ቪዲዮ ላይ የተወሰነ ነገር ሼር አድርጌያችሁ ነበረ። ላስት ዊክ የነበረን ቪዲዮ ላይ ኦፖርቹኒቲዎችን ለማግኘት ፋውንዴሽናል የሚባሉ ቤዚክ የሚባሉ ነገሮች የቶቹ ናቸው ብለን ዲስከስ አድርገን ነበረ። መጀመሪያ ያለው ዲጂታል ስኪልስ እና ዲጂታል ቱልስ ፕሪሬኩዚት ማለትም በቃ መገኘት ያለባቸው ግዴታ የሆኑ ነገሮች እንደሆኑ ብዬ ነበር። ሁለተኛ ደግሞ ኮሚኒቲ ኢንጌጅመንት እና ቮለንቲሪንግ በጎ ፈቃደኞችን የሚፈልጉ ተቋሞች ላይ እየሄድን በጎ ፈቃድን በመስጠት ሲቪያችንን እና ኤክስፒሪየንሳችንን እና ደግሞ ኮሚኒቲ ላይ የምናደርገውን ኢምፓክት የምናሳይበት ነው ማለት ነው። ሶስተኛ ደግሞ ስለ ሶሻል ሚዲያ ብዙ የተወሰነ ነገር ተባብለን ነበረ እና ሶሻል ሚዲያ ሄልፕስ ለኛ ቪዚቢሊቲ ከዛ ደግሞ ሌሎች ኦፖርቹኒቲዎችን በጣም ሼር ስለሚደረግ ዌብሳይቶች ላይ ሊሆን ይችላል፣ ሶሻል ሚዲያ ፕላትፎርምስ ላይ ሊሆን ይችላል፣ ኦር ቮለንቲር ስናደርግ ደግሞ ባገኘንበት ኔትወርክ ሊሆን ይችላል። የተለያዩ ኦፖርቹኒቲዎችን የምናገኝበት ወይ ስለሆነ ሶሻል ሚዲያን ሲሪየስሊ ለጥሩ ነገር መጠቀምን ፕራክቲስ እንድናደርግ እሱ ነበር ሶስተኛ ፖይንት። ሞር ያንን ቪዲዮ ማየት ከፈለጋችሁ እሱንም እዚህ ጋር አስቀምጥላችኋለሁ። ያለፈው ቪዲዮ ላይ እንዳልኳችሁ this week በዚህኛው ቪዲዮአችን ዲስከስ የምናደርገው ስለ ኦፖርቹኒቲስ ትራኪንግ ነው። ይሄ ማለት ሶሻል ሚዲያ ላይ በጣም ብዙ ኦፖርቹኒቲዎች ናቸው ማለት በቴሌግራም፣ በዋትስአፕ፣ በሊንክድኢን፣ በዌብሳይቶቹ ኢሜይላችን ላይ የሚመጣ ሊሆን ይችላል። some of them you can sign up እና በየሳምንቱ እንዲመጣ በየቀኑ እንዲመጣ ማለት ይቻላል። ብዙ ሰው ሚልክልን ይኖራል። so all of this አሁን ይህን ቻናል ብታዩ ተማሪዎች፣ ሰራተኞች ሊሆኑ ትችላላችሁና ከላይፋችን ጋር አንድ ላይ ማስኬድ አለብን። we still have jobs፣ ስራ አለ፣ ኮሚትመንቶች፣ የተለያዩ ነገሮች ስለሚኖሩ ጊዜ እየሄደ በመጣ ቁጥር ፕሮግራምድ በሆነ አፕሮች ነገሮችን ማኔጅ ማድረግ ይኖርብናል ማለት ነው። so that's why የሆነ ሲስተም ክሬት ማድረግ አለብን። ስለዛ ሲስተም ነው ዛሬ የምንነጋገረው ማለት ነው። እና ዛሬ እኔ ኖርማሊ ኤክሴል ላይ ክሬት የማደርገው ትራኪንግ ሲስተም አለ። ያንን ሲስተም ላይቭ አሳያችኋለሁ። እና ደግሞ ላስት ታይም ግራንትስ ኤንድ ሞር የሚባል ፔድ አፕሊኬሽን ትራኪንግ ያለው እና ራሱ ሊንኮችንም ኦፖርቹኒቲዎችን ሊንኮችንም እዛ ዴታቤዝ ያለው ዴታቤዝ ኤንድ ኦፖርቹኒቲ ትራኪንግ ሲስተም ያለውን አንድ ነገር አስተዋውቂያችሁ ነበር። ዲስክሪፕሽን ላይ አስቀምጬላችሁ ነበር ሊንኩን። እሱንም ከዛም ከሶሻል ሚዲያ how we can do I'll show it to you ማለት ነው። ዛሬ የኔን አፕሊኬሽን ትራኪንግ ሲስተም በጣም ሲምፕል ኤክሴል ላይ የምሰራውን ሊንኮቹን ከሶሻል ሚዲያ ብቻ ከማገኝበት ቦታ አምጥቼ እንዴት ማኔጅ እንደማደርገው አሳያችኋለሁ ማለት ነው። ያንን ከማድረጌ በፊት ግን ልላችሁ ፈልገው ነገር ሁሉም ኦፖርቹኒቲ አንደኛ ለኛ አይሆንም ማለት ሁላችንም የተለያየ እንትን ላይ ነው ያለነው። አሁን ለኔ ሁሉም የማየው ኦፖርቹኒቲ ኢቭን አገርም እድሜም or something ተመሳስሎ ግን ስቲል ላይሆን ይችላል ማለት we need to be able የሆነ ፊልተር የምናደርግበት የሆነ ክራይቴሪያዎች ሊኖረን ይገባል ማለት ነው። እና ከዛም ባለፈ ደግሞ we have to ራሳችንን ከአፕሊኬሽን ጋር የሚመጡ ብዙ ነገሮች አሉ ማለት በጣም ግላመረስ የመሰለን ነገር when we actually get it በጣም በቃ ሊረክስብን ይችላል ማለት እና ደግሞ ትላልቅ ኢንስቲትዩሽኖች ብዙ these are በቃ የሆነ ነገር የሆነ level of standard እና የሆነ level of coordination ሊሆን ይችላል or something ጠብቀን or value ሊሆን ይችላል እና ላናገኝ እንችላለን።
እና እንደዚህ አይነት ነገሮች happen ሲያደርጉ አንደኛ እንድታስቡ የምፈልገው ነገር ከመጀመሪያም when you apply have የሆነ standard like more than the deadlines and ከሚሰጠው የሆነ አይነት እንትን just superficial ከሆኑ ነገሮች የሆነ አይነት ክራይቴሪያ ሊኖረን ይገባል ማለት ነው። ከዛ ክራይቴሪያ ውጪ ደግሞ የሆነ opportunity ወስነን ታይምን ኢንቨስት አድርገን እንትን ስንል engage ስናደርግ we need to decide በቃ የሆነ ለመጠቀም ወስነን ነው እንትን ማለት ያለብን። we should always keep positive የሆነ ማይንድ እና ለመማር ክፍት የሆነን አይምሮ ይዘን ነው መቅረብ ያለብን። ሰዎችን ለመተዋወቅ ለማናገር ኦፕን የሆነ ነገር ነው ይዘን መሄድ ያለብን። because እንደዛ ኦፕን የሆነ ፖዚቲቭ የሆነ ማይንድ ዝግጁ የሆነ ማንነትን ይዘን ከቀረብን I guarantee ከምንም አይነት ነገር ምንማረው የሆነ የምናገኘው ነገር ሁሉ ያለ። so please when you get apply ካደረጋችሁ የሆነ ነገር ማግኘታችሁ አይቀርም። የሆነ ነገር ስታገኙ ግን ምንም አይነት ነገር ይሁን just decide እኔ ከዚህ ነገር የሆነ ነገር ታይሜን ኢንቨስት ማድረግ ካልቀረ የሆነ ነገር መጠቀም አለብኝ ብላችሁ ወስናችሁ ከሄዳችሁ prior እንትን ስትሉ የሆነ አይነት ስታንዳርድ ይዛችሁ ከሆነ እንትን የምትሉት then you will get something። አሁን እኔ ብዙ ኤክስፒሪየንሶች ኖረውኝ ያውቃሉ። ማለት ለምሳሌ አንድ አፕሊኬሽን አይቼ በጣም አሪፍ ነው this is so good በቃ አሪፍ ነገር ነው ብዬ ሁሉ the online research looking into the institution ሊሆን ይችላል በቃ ሁሉን ነገር እንትን ብዬ ታይም ኢንቨስት አድርጌ ኤሴይ ጽፌ ምናምን ከዛ ግን application shortlist congratulations ምናምን ተብዬ ከዛ ግን ሰዎቹን ኢንተርቪው ሲያደርጉኝ the way they interviewed me or something ብቻ it wasn't like ለኔ እንደማይሆን እና ኤክስፔክት ባደረኩት እንትን ስላልሆነ this is not worth my time ብዬ ሊቭ ያረኳቸው ከአንድም ሁለትም ነገሮች አሉ ማለት ነው። ጀምሬ የተውኩትም ነገር አለ። አንዳንዴ በተለያየ ሲቹዌሽኖች ላይ መቻችላችሁ ይችላል ምናምን so have an agile and flexible attitude እንደዚህ አይነት ነገር ላይ ማለት ነውና ፖዚቲቭ ማይንድ ከመኖርም ተጨማሪ ማለት ነው። እና so በዚህ ውስጥ ሳልፍ እቷት ምን እንዳስተማረኝ ታውቃላችሁ? ከመጀመሪያው ነው you need to look at በቃ በጣም ልታዩት ይገባል ከዚህ በፊት ያንን ትሬኒንግ ያደረጉ ሰዎች or ያንን opportunity ያገኙ ሰዎች ምናምንና የሆነ አነስ ያለ ሪሰርች ነገር ብትሰሩ በዛ ኤሪያ ላይ የተወሰነ ነገር ለማወቅ ብትሞክሩ አሪፍ ነው። keep trying keep applying apply ታድርጉ አይደለም ነው ግን apply ማድረጉ እንዳለ ሆኖ ግን flexible mind ሊኖረን እንደሚገባ ዛሬ apply ስናደርግ የነበረን አስተሳሰብ የዛሬ 3 ወር 4 ወር ዲሲዥን ሲሰጠን ሌላ ሰው ልንሆን እንችላለን። so በዚህ ሁሉ ውስጥ ስታልፉ የተለያዩ ነገሮችን especially በስኪል ክህሎትን በጣም ብዙ የምታዳብሩት ነገር አለ ማለት even ውሳኔዎችን ከመወሰን አንፃር ታይማችሁ በትክክል ማኔጅ ማድረግ ነገሮችን ፕላን ማድረግ ዴድላይኖችን ፎሎ ማድረግ ማለት these are በጣም important skills እና እዛ ላይ ፎከስ አድርጉ ማለት አሁን if you do this like ለ3 ወር ለ4 ወር ምናምን ስታደርጉ by the end የሚኖራችሁ እንትን በጣም አሪፍ ይሆናል ማለት ነውና ሪጀክሽኖችን በጣም ስለሚኖሩ I wasted my time ምናምን ብላችሁ እንድታስቡ አልፈልግም ማለት ሁሉንም አፕላይ የምታደርጉት ነገር ታገኛላችሁ ማለት አይደለም። ሪጀክሽን ይበዛል በብዛት ከሰክሰስፉል እንትን ይልቅ ማለት ነው። ግን don't give up diligent ሆናችሁ አፕላይ አድርጉ። አፕላይ ስታደርጉም ቅድም እንዳልኩት have some type of filter የምታደርጉበት ሜካኒዝም ግድ ነው። ግን don't give up like ሁሌ be motivated እና skills development ላይ ያላችሁ approach እንትን ሊሆን ነው የሚገባው ማለት ባታገኙትም at least ለምሳሌ ቪዲዮ መስራት ላይ ሊሆን ይችላል or ኤሴይ መጻፍ ላይ because እነዛን ነገሮች ነው የምትጠየቁት so through time ኤሴይ አጻጻፋችሁ አሪፍ እየሆነ ይመጣል the way you communicate when you make videos እሱ በጣም improve እያደረገ ይመጣል እና so many things እና ብዙ ነገሮች ላይ ያላችሁ ነገር develop ስለሚያደርግ it prepares you successful የሆነ career-ን እንትን እንድትሉ በጣም prepare ያደርጋችኋል ማለት ነው። so አሁን ወደ ላይቭ ዴሞንስትሬሽናችን እንሄዳለን። እሺ so አሁን Google Sheets ነው እኔ ብዙ ጊዜ የምጠቀመው ግን ኖርማል Excel sheet መጠቀም ትችላላችሁ it's the same thing
so እንደምታዩት already Excel has Google Sheets has already built in የሆኑ ቴምፕሌቶች አሉት so በእነዛ ቴምፕሌቶች መጠቀም is much ለኔ easy ሆኖ ማገኘው እንደዛ ነው so yeah so እንደዚህ ካመጣልኝ በኋላ ለራሴ purpose customize አደርገዋለሁ ማለት ነው so I don't need እዚህ ጋር owner የሚለው እንትን ለኔ ያስፈልገኛል ይሄኛውን ደግሞ በምን ቀይረዋለሁ መሰላችሁ ሊንክ ብዬ ቀይረዋለሁ because ከዛ column type ቴክስት አደርገዋለሁ ከዛ ይሄኛውን I make it deadline for me milestone ብዙም አያስፈልገኝም okay እንደዚህ ነው የሚደለተው deliverable ማድረግ ትችላላችሁ እናንተ ለምሳሌ እኔ አሁን normally የሚጠየቁ ጥያቄዎች or ለቪዲዮ transcript or something ማዘጋጅ ከሆነ Google Doc ላይ ሄጄ ለዛ particular application የሆነ document ይኖራል so እዛ document ላይ አስፈላጊ ሊንኮች any notes I have or essay ጥያቄዎቹን እዛ ላይ ሰራቸዋለሁ እና ለቪዲዮችም እንደዛ አደርጋለሁ ማለት ነው depending on the time I have እዛውም ላደርግ እችላለሁ ግን ብዙ ጊዜ Google Doc ላይ መስራት ለሌላም ጊዜ ሴቭ እንድታደርጉት እንደዛ ነው ጥሩ የሚሆነው ማለት ነው የሚመከረውም እንደዛ ነው so ከፈለጋችሁ እዚች ጋር የጉግል ዶካችሁን ሊንክ or something ማስቀመጥ ትችላላችሁ but for me I don't ብዙ necessary I want to keep things simple እና እንደዛ አላደርግም ማለት ነው so ነገሮችን አሁን እዚህ ጋር project task ሚለውን ምናምን rename ማድረግ ይቻላል ምናምን but አሁን let me show you and ለምሳሌ ከሊንክድን የሆነ application አምጥቼ እንየው ማለት ነው okay so here's our LinkedIn ላይ save ያደረግነው post global south opportunities የሚለውን page ባለፈው description ላይ አስቀምጬላችሁ ነበር አግኝታችሁ follow አድርጓቸው they have ብዙ opportunities post ያደርጋሉ so I ወደ Excel ልመለስና so እዚህ ጋር ኔሙን አስቀምጣለሁ ይሄኛውን opportunity የመረጥኩበት reason is because በጣም clear ነው like the description everything so ይሄንን post እኔ አሁን normally ሳየው በማንኛውም ሰዓት ላይ እችላለሁ any random time so normally random time ላይ ሳየው ይሄንን እንዳለ ላላነበው እችላለሁ ላይ መቼኝ ይችላል or something so save ነው ያደረኩት so LinkedIn home pageአችሁ ላይ መጀመሪያ ስትከፍቱት በዴስክቶፕም ሆነ I think በስልክ ሆነ ደግሞ ከላይ እንትኑ ስትነኩት saved items ሚለው ጋር ስትመለሱ ታገኙታላችሁ so አሁን እዚህ ጋር quickly ስናየው community development policy or human rights making positive impact ምናምን ይላል more መጀመሪያ ዘለን ማየት ያለብን ዴድላይኑን እና country specific የሆነ ነገር ካለው ነው so deadline we still have time ገና ጃንዋሪ ላይ ነን so በሀገር እንትንሉ ከሆነ so እዚህ ላይ ካለው information we haven't found anything like country ብዙ ጊዜ በጣም አሪፍ opportunity ሊሆን ይችላል ግን ለኤዥያኖች ብቻ የሚሆን ከሆነ or ለምሳሌ እኔ ኢስት አፍሪካ ነው ያለሁት ለኢስት አፍሪካ ማይሆን ከሆነ ለሴንትራል or west or something የሚሆን ከሆነ ለኔ አይሆነኝም so ለምን ጊዜ እናጠፋለሁ ዝም ብዬ ብቻ ግን ለኔ eligible ባልሆን ራሱ እዚህ ጋር ስሙንና at least ኖትስ ላይ የሆነ ነገር መቀመጥ አለበት ምክንያቱም እነዚህ ፔጆች ላይ ሰርኩሌት የሚያደርጉት አፕሊኬሽን እንትኖች ሊንኮች they're the same እና ሌላ እንትን ላይ የዛሬ ሳምንት ሊሆን ይችላል ላገኘው ይችላል እና ረስቸው
ኦኬ እንደገና ሊንክ ውስጥ ገብቼ ኢንፎርሜሽን ፋይንድ አውት ማድረግ የለብኝም ማለት ነው። አሁን ስለዚህ ካንትሪ ስፔሲፊክ ነገር ካለው ሊንኩ ጋር ምናምን ሄደን እናየዋለን። ግን እንድታስቡ የምፈልገው ነገር always even if you're not eligible አንዳንዴ keep it because የሆነ ነገር እንትን ትላላችሁ ማለት ነው። it helps you keep track ማለት ነው። So that's what we mean tracking applications. So 02 February ነው ሊንኳንም እንትንላታለን ሊንኳንም እንከፍታታለን ማለት ነው። yes so here 02 February ምትለዋን ሳንረሳት እናስቀምጣታለን። ኦኬ ሊንኳ አለ ሶ እዚህ ላይ ላንድ አድርጋችሁ ማለት ይሄን ሊንክ አይደለም ሴቭ የምታደርጉት this is where we go ማለት ነው። ኦፊሻል የእንትኑ ጋር የአፕሊኬሽኑ ኦፊሻል ፔጅ ጋር ሄደን so this is where we get ሁሉንም ኢንፎርሜሽን so እዚህ ጋር we have a choice so filter እንዳልኳችሁ the first step is saving ከዛ በኋላ እዚህ ጋር መጥቶ ከላይ ያሉትን ኢንፎርሜሽኖች አይቶ we can just save the link እዚህ ጋር ሊንክ ሴቭ አድርገን ኖትስ አሁን in this case እስካሁን ምንም ስታንድ አውት የሚያደርግ ነገር አላየንም። ለምሳሌ ብዙ ሰዓት የሚፈልጉ አፕሊኬሽኖች ከሆኑ ሜቢ ቪዲዮ ሜክ ማድረግ ካለብን because ቪዲዮ ሜክ ማድረግ ካለብን አሁን ዴድላይኑ አንድ ቀን ሲቀረው ምናምን ላይመቸን ይችላል or something እንችላለን actually ግን depends on the situation there might be things special things that we want to note ማለት ነው። priority levelም ላይ አሁን ይሄ opportunity ስናየው አሪፍ ይመስላል። so እዚህ ጋር priority level ላይ አሁን I would make it around priority 2 because ብዙም ስለማናቅ ምናልባት we might need to research about this እንትን ማለት ነው። so እንግዲህ እዚህ ጋር እናቆማለን። so አንዳየን ማለት ነው። ከዛ ደግሞ ቀጥለን what did I close? እሺ ከዛ ደግሞ ቀጥለን ባለፈው ያልኳችሁ grants and more database and tracking system አለው ያልኳችሁ it's this excel so እንደምታዩት እዚህኛው excel ላይ በጣም ሊንኩም አለ the category ምን አይነት opportunity እንደሆነ so excelአችንም ላይ we can have a section for that usually ስሙ ላይ ስለሚያስታውቅም እንትን ማለት እንችላለን ግን ይሄኛው በደንብ clearly ምን አይነት እንደሆነ ያስቀምጣል ማለት ነው። so deadlineዎቹ አለ the status so we can take ከዚህ ውስጥ አንዱን ራሳያችሁ crafting tomorrow ሚለውን deadline is in 3 days so እቺን ደግሞ እናያት ማለት ነው። oh my god connection እሺ ይሄኛው ደግሞ January 25 is the deadline ይሄ ቪዲዮ ሬኮርድ ማድረገው it's on the 22nd no this is not okay the main thing so ይሄኛው አሁን በዴድላይኑ ብቻ በዴድላይኑ መቅረብ ብቻ ፕራዮሪቲውን ከፍ ልናደርገው እንችላለን። I think በዴድላይኑ ብቻ more ከፍ አድርገነው ከዛ ግን እዚህ eligibility criteria ላይ ስንመጣ eligibility criteria is the main thing obviously ለኛ ማይሆን ከሆነ ምንም ጊዜ ልናጠፋበት አይገባም። deadline እና eligibility criteria are the main things እና መጀመሪያ ዲሲሽናችን ሜክ ምናደርግበት ማለት ነው። እዚህ ጋር መተን ስናየው it says location citizens of permanent residents of Nigeria, Ghana or Kenya
ኢትዮጵያ የለችበትም ኢትዮጵያዊ ስለሆንኩ አሁን ለኔ ስለማይሆን ሄድና ኤክሴል ጋር not eligible ብዬ አስገባበታለሁ ማለት ነው። እና እንዳልኳችሁ ኤክሴላችንን እንደዚህ አድርገን ስትራክቸር እናደርጋለን እና ሌላም ኤክሴል ክሬት ማድረግ እንችላለን እዛው ላይ ሰክሰስፉል ስንሆን or anything like update ማድረግ ለኛ በሚመቸን እንትን ማለት ነው። አሁን I had separate Excel successful ለመሆናቸው አፕሊኬሽኖች እነሱን እንትን ምልበት because through time I wanted to see I don't know የት ጋር ሰክሰስ እንዳገኘው ማየት ስለፈለኩኝ ማለት ነውና ከዛም ውጪ የተለያዩ ነገሮችን ማኔጅ ለማድረግ እንትን እንችላለን ከጊዜ በኋላ ምናልባት በኳርተር ያደረግን ለምሳሌ የዚህ አመት እስከ ማርች ያለውን ምናምን ያደረግን መቀጠል እንችላለን ማለት ነው so depending on እንደሚመቻችሁ እንትን በጣም ባውኪ እንዳይሆን ከላይ ማየት የምትፈልጉ ከሆነ እንደሚመቻችሁ ያደርጋችሁ so this is briefly this is the system I use ማለት ነው እና በእንደዚህ አይነት approach apply ማድረግ እንችላለን ማለት ነውና ይሄ system this kind of track በdeadline eligibility track ያደረጋችሁ ከዛ ሌላ workspace ደግሞ create አድርጎ ነገሮችን እዛ ላይ ማለት it's ለሁሉም ነገር ለስራ መጠቀም ትችላላችሁ ለስኮላርሺፕ መጠቀም ትችላላችሁ for all sorts of applications መጠቀም ትችላላችሁና እዚህ ጋር ቢልድ የምታደርጉት ስኪል ለሁሉም ነገር አሁን ሜቢ ኮንፈረንስ ፈልጋችሁ ሊሆን ይችላል ግን ለዛ ኮንፈረንስ አፕላይ ስታደርጉ you building የሆነ አይነት ክህሎት ያዳበራችሁ ነው ለሌላ ነገር ይሆናል ለሌላ ነገር አፕላይ ስታደርጉ more እንትን ትላላችሁ ኤሴ መጻፍ ቪዲዮ ሜክ ማድረጉ everything it's experience ይሰጣችኋልና through time እንትን ያላችሁ እየጎበዛችሁበት እና more success rate ያገኛችሁ ትመጣላችሁ ማለት ነውና that's what I want to say have a positive and growth mindset እና ሁሉም ከሚሆነው ይልቅ ማይሆነው ነገር ይልቅ ሊበዛ ይችላል ግን don't let the rejections get to you it's not that much guys ምንም ማለት አይደለም እንደዛ እንድታስቡት ይሄን ያልከባድ ነገር አድርጋችሁ እንድታስቡት አልፈልግም ማለት አንዳንድ ጊዜ I know time invest አድርገን ሰው ማማክረን ብዙ እንትን ብለን አፕላይ የምናደርጋቸው ነገሮች ሊኖሩ ይችላሉና when we don't get it በጣም heartbreaking ሊሆን ይችላል ግን እንደዛም ቢሆን አንድ እንድታስቡት የምፈልገው ነገር ለኔ ያለው ነገር አለ በቃ ያንን ነገር እስካገኘው ድረስ ነው ብላችሁ እንድታስቡ ፈልጋለሁ እና there's something waiting for you እና ያ የሚጠብቃችሁ ነገር እስክታገኙት ነውና it doesn't matter በቃ ወይ የሆነ አይነት rejection experience ካደረጋችሁ ወይ ለእናንተ ብሎት አይደለም or ደግሞ try again ነው እንጂ it's never እንደነው አትሰሩት እና you can always apply እንደገና በየአመቱ የሚወጡ እንትኖች አሉ እነሱን ተማልት ይቻላል ምንም rejections are not that deep ይሄን ያህል they're not that deep ብላችሁ እንድታስቡ ለኔ የሆነ ነገር አለ የሆነ ቦታ ላይ ለኔ ተቀመጠ ነገር አለ ያንን ነገር ለማግኘት ግን you have to go get it ማለት ነው እና these applications ደግሞ they are refining የሆነ skill እናንተ ላይ shape ያደረጉ ነው ያሉትና እንደዛ እንድታስቡ ፈልጋለሁና you're not wasting your time እና በደንብ ጠንካራ resilient የሆነ እንትን እንዲኖረን እኔንም ጨምሮ እንትን ላለው ማለት ነው እና thank you so much have a great week በጣም አመሰግናለሁ እስከዚህ ድረስ ላያችሁ መልካም ሳምንት see you soon